ስድስተኛ ሳምንቱን በጀመረው የሩሲያና ዩክሬን ጦርነት የፍትጊያ ዙሩ የከረረ መስሏል። አንቱታን ያተረፉ ዓለም አቀፍ ተቋማትና ምዕራባውያን ጫናቸውን አበርትተው ቀጥለዋል። በሳምንቱ መገባደጃ በኬቭ አቅራቢያ ቡቻ በተባለች ከተማ በመቶዎች የሚቆጠሩ አስክሬኖች ተገኝተው በጅምላ መቀበራቸው ዓለም አቀፍ ቁጣን ቀስቅሷል። የከተማዋ ከንቲባ አናቶሌ ፈሮክ እንደተናገሩት እንደገና በሩሲያ ወታደሮች የተያዙ የከተማዋ ጎዳናዎች በተገደሉ ሲቪሎች አስክሬኖች ተሞልተዋል። የዩክሬን ኃይሎች አካባቢውን ከሩሲያ ወታደሮች ሲቆጣጠሩ በመቶዎች የሚቆጠሩ ሰዎችም በጅምላ ለመቅበር ተገደዋል የተባለ ሲሆን ከንቲባው ለአጃንስ ፍራንስ ፕረስ የዜና ወኪል በስልክ ተናገሩ ብሎ አልጀዚራ እንደዘገበው በቡቻ ውስጥ 200 ሰዎችም በጅምላ ቀብረናል ብለዋል። ይህ ወሬ ከተሰማ በኋላ ጉዳዩ አንገብግቦናል ያሉ አካላት ሀሳቦቻቸውን እያንጸባረቁ ናቸው። የተባበሩት መንግስታት ድርጅት ዋና ጸሐፊ የተባለው የንጹሐን ግድያ ምርመራ እንዲደረግበት አሳስበዋል። አንቶኒዮ ጉቴሬስ በዩክሬን ቡቻ ከተማ በሞቱ ሲቪሎች ምስል በጣም ደነገጥኩ ያሉ ሲሆን ገለልተኛ ምርመራ እንዲደረግበትም ጠይቀዋል። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የቡቻ ግድያን ለማውገዝ ወደኋላ አላለም። የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ እንዳሉት ከቡቻ የሚወጡ ስዕላዊ ምስሎች በአውሮፓ ውስጥ ለብዙ አስርት ዓመታት ያላየናቸው በሰላማዊ ሰዎች ላይ የተፈጸመውን ጭካኔ ያሳያል ብለዋል። በሰላማዊ ሰዎች ላይ ጥቃት መፈጸሙና መገደሉ ፈጽሞ ተቀባይነት የለውም ያሉት ዋና ጸሐፊው ጦርነቱን የማስቆም ኃላፊነት የሩሲያው ፕሬዚዳንት ቭላድሚር ፑቲን ነው ሲሉም ተሰምተዋል። ስቶልተንበርግ ዓለም አቀፉ የወንጀለኞች ፍርድ ቤት በዩክሬን የተፈጸሙና ሊፈጸሙ ስለሚችሉ የጦር ወንጀሎች ምርመራ መክፈት እንዳለበትም አሳስበዋል። ከቡቻ ግድያ በኋላ በሩሲያ ላይ አዳዲስ ማዕቀቦች ያስፈልጋሉ የሚሉ ሀያላን ሀገራትም ፈርጣማ አቋማቸውን እያንጸባረቁ ናቸው። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ዩክሬን ሩሲያ በሰላማዊ ሰዎች ላይ ግድያ ፈጽማለች ስትል ከከሰሰች በኋላ በሩሲያ ላይ ተጨማሪ ማዕቀብ ያስፈልጋል ብለዋል። ፕሬዚዳንት ቮሎዲሚር ዘለንስኪ ሩሲያ በዩክሬን እየፈጸመች ነው ያሉትን ጥቃት ዘር ማጥፋት ነው ሲሉ ማውገዛቸውን ቢቢሲ ዘግቧል። ሩሲያ ግን ክሱን ነጭ ውሸት ነው ስትል ውድቅ አድርገዋለች። የሩሲያ መከላከያ ሚኒስቴር በቡቻ ውስጥ የሩሲያ ወታደሮች ሲቪሎችን ገድለዋል መባላቸውን ምንም አሳማኝ መረጃ የሌለው ውሸት ክስ ነው ሲል አስተባብሏል። ቡቻ ውስጥ የተቀረጸው ምስል ሩሲያን ለመወንጀል የተቀነባበረ ሴራ ነውም ብሏል። የሩሲያ የውጭ ጉዳይ ሚኒስቴር በዩክሬን ቡቻ ከተማ ውስጥ የሞቱ ሲቪሎች ምስል በዩናይትድ ስቴትስ ሩሲያን ለመውቀስ የተዘጋጀ ሴራ ነው ሲልም አጣጥሎታል። የሚኒስቴሩ ቃል አቀባይ ማሪያ ዛኮሮቫ በመንግስት ቴሌቪዥን በሰጡት ቃለ ምልልስ የአያያዥ ጌቶች እነማን ናቸው ሲሉ ጥያቄ ራሳቸው ጠይቀው ራሳቸው የመለሱ ሲሆን ጣታቸውን በዩናይትድ ስቴትስና ኔቶ ላይ ቀስረዋል። ዛካሮቫ በሟች ንጹሐን ምስል ላይ የተሰማው የምዕራቡ ዓለም ጩኸት ታሪኩ የሩሲያን ስም ለማበላሸት የታቀደ እቅድ አካል መሆኑን ያሳያልም ብለዋል። የቡቻ የንጹሐን ግድያ ጉዳይ የተሰማው ሁለቱ ሀገራት በቱርክ ኢስታንቡል በጠረጴዛ ዙሪያ ተቀምጠው የተሻለ የተባለ የሰላም ድርድር ባካሄዱ ማግስት ነው። ፕሬዚዳንት ዘለንስኪ ቀጣይ ድርድር ላይ እንደሚሳተፉና የንጹሐኑ ግድያ እንደማይዛቸው ተናግረዋል። በመቶ ሺዎች ዜጎች እንዳይሞቱ ከፈለግን መውጫ መንገዱ ንግግር ብቻ ነውም ብለዋል። መላው ዓለም ላይ ጥቁር ዳፋውን ያሳረፈው የሩሲያና ዩክሬን ጦርነት በተለይም በጦርነት ቀጠና ውስጥ አሳራቸውን የሚበሉ ንጹሐን ዳግም የሰላም አየር የሚተነፍሱበትን ቀን እየተጠባበቁ ናቸው።